ኢትዮፒካሊንክ ምንቲ ቀጥል ቀጥል ያው ፎቶግራፊ ከጊዜ ወደ ጊዜ ያደገ ነው አይደል? በጣም ጥራቶቹም እንደዚህ ገንዘቡም እንደዚህ ማለት ነውና አንድ ባድስ ወጣጣናት በየቀኑ 2 ቢሊዮን የሚሆኑ ፎቶዎች በቃ ይነሳሉ በሁሉም ቦታዎች ማለት ነው። 2 ቢሊዮን 2 ቢሊዮን ፎቶ በየቀኑ ይነሳል። እስከዛሬ እስኪ በጣም ምን ያህል አለ ምን ያህል ፎቶ ምድር ላይ የሚል ነው ያው በዶክመንት እንደተያዘ ማለት ነው። አሁን ባለው 3.5 ትሪሊየን ፎቶዎች ምድር ላይ ያሉ ተብሎ ነው የሚታሰበው። እንግዲህ በጣም ቁጥሩ በጣም ብዙ ቁጥር ነውና በዛው ልክ ነው የኢንዱስትሪው ማንድ ላይ ይሄድ ያለው። አሁን ላይ ማርኬት ቫልዩ የለም ይሄ በቃ ዋጋው ምን ያህል ድረስ ይዳል የሚባለው እስከ 110 ቢሊዮን ድረስ ነው። በቃ ይሄ ፎቶ ብቻ ፎቶ በማንሳት እንደዚህ ብቻ የሚተዳደሩ አይነት ነገር ሰዎችም እንደዚህ የሉም። ኢንዱስትሪው ብቻ ወደ 110 ቢሊዮን የሚጠጋ ኢንዱስትሪ ነው ነው። በጣም እንግዲህ ያው የሚገርም ትልቅ ቁጥር ነው ያ ማለት። በአሜሪካ ብቻ ራሱ በፎቶ ማንሳት ተመዝግበው ፎቶ ላይ የሚሰሩ ሰዎች ማለት ነው ፎቶ በማንሳት ብቻ የሚሰሩ ሰዎች ከ200,000 በላይ የተለያዩ ድርጅቶች አሉ ነው። በቃ የተለያዩ ስቱዲዮዎች እንደዚህ ምንላቸው ይሉ እነሱ ማለት ነውና እያንዳንዱ ደግሞ ለየስራው የሚጠይቀው ዋጋ በጣም ብዙ ከፍም ይያለ ነው ከጊዜ ወደ ጊዜ እንደውም በጣም ውድ ይሆን ይሄዱበት ማለት ነው። እኛም ሀገር ምን ሰማቸው ቁጥሮች ያው ከበድ ትልቅ ቁጥሮች ናቸው ለሰርግ ላይ እንደዚህ በሚባሉት ማለት ነው። ኢንዱስትሪው ምን ያህል እየሄደ እንደሆነ ወደ 110 ቢሊዮን ማለት አው ትልቅ ነው። 3.5 ትሪሊዮን ፎቶ ደግሞ ግን በሳይንስ ይታሰብ በጣም ብዙ ነው። ሌላው የፎቶ ማሳመር ወይ ደግሞ ነገሮች እና መነካካቴል ፎቶሾፕ ማስተካከል እንት ማድረግ እንደዚህ አሁን የመጣ ነገር አይደለም። በተለይ ያው ሰው ለማታለል ብቻ ወይ ለሌላ ነገር መጠቀሙ አሁን የመጣ አይደለም። እንደውም በ1860 ላይ ነው የመጀመሪያው ፎቶሾፕ የተሰራው የሚል ነው የዴይሊ ሜል ዘገባ። እንደው ያው ፎቶሾፕ ሲል በሶፍትዌር እንዲመታሰብ ሳይሆን በቃ ማታለል ሰዎችን ማታለል እንደዚህና የመጀመሪያው እንደው የሚባለው ደግሞ የአብርሃም ሊንከን ፎቶ ነው የመጀመሪያ ጊዜ ፎቶሾፕ ተደርጓል የሚባለው። ይሄ በጣም የታወቀ ቆመው ያሉበት የተነሱት ፎቶ ማለት ነውና አሁን ላይ ባለው ጆን ኮሎን የተባለ ሰው ነው ያንን ፎቶ የተነሳው ትክክለኛው ሰው። ከዛ በኋላ ግን ዘው ይዳርኩ የሚባለው ይለ በወቅቱ ነበር ይሄ ጨለማ ቤት ውስጥ ነበር አሁን ፎቶዎች የሚሰሩት። ያኔ የአብርሃም ሊንከንን ፎቶ ሁለተኛ ጊዜ ተነስተው እና የሳቸውን ፎቶ ተደርጎ ዶክተር የተደረገው ደግሞ የተሰራ ፎቶ ነውና በጣም ብዙ አብሮት ለጨረታዎች ይቀርቡ ነበር እንደዚህ ያ ፎቶ ማለት በጣም የሚከብርለት ፎቶ ነበር። ግን ያው ፎቶሾፕ እሱ ላይ ነው የተጀመረው። እሱን ፎቶ ደግሞ ከመጀመሪያ ዶክተር ከተደረጉ ወይ ደግሞ ከተስተካከሉ ፎቶሽ ማከል የመጀመሪያው ፎቶ ነው የሚል። ከዛ በኋላ ግን ፊልተሮች የተለያዩ ነገሮች ጊዜያቸውን ጠብቀው መጥቷል ማለት ነው። ሶስተኛው ዲጂታል ፎቶግራፍ የምንለው ይሄ መጣው ዲጂታል ካሜራዎችም አብረው የመጡት ስራቸውን ሊያጡ በነበሩ ሰዎች አማካኝነት ነው ነው። ይሄ በ1960 ላይ የሆነ ነው ቤል ላብስ በሚባለው ሁለት ሳይንቲስቶች ይሄ ለሳይንስ ማድረግ ለሚሰሩት ሳይንስ ገንዘብ ይሰጣቸዋል አይደል ትለኛ ነገሮችን ለማድረግ እና አለቃቸው ነው የሆነ ነገር ካልፈጠራችሁ በጣም ባጭር ጊዜ ረጅም ጊዜ ይሞክሩ ያልተሳካ ነገር ነበር ማለት ነውና በየትኛውም አይነት ነገር ይሁን የሆነ ነገር ሞክሩና ብቻ አዲስ ነገር አምጡ አሚሎ ካለበለዚያ ግን በቀጣይ ወራት ውስጥ ግራንት ወይ ደግሞ የሚሰጣቸው ገንዘብ ይቆማል በሚል ማለት ነው። ቦይል እና ጆርጅ ስሚዝ የሚባሉ ሰዎች ነበሩ ወዲያው በጣም አሁን ለዲጂታል ፎቶግራፊ የምንጠቀመው ሲሲዲ ወይ ደግሞ ቻርጅ ካፕሊንግ ዲቫይስ የሚባለውን ይሄ ሴንስ አድርጎ ፎቶ እንድናነሳ እንደዚህ የሚጠቅመን እሱን ፈጠሩ ማለት ነው። ከዛ በኋላ 6 አመታትን ጠብቁ የመጀመሪያው ዲጂታል ካሜራ ወጣ በኮዳክ አማካኝነት ማለት ነው። ለፎቶ ብቻ ግን ሳይሆን እስከ ኖቤልም ደግሞ ይሄዱበት ነበር በዛ ስራቸው ለዲጂታል ካሜራ ላይ ሆኖ ስራቸው የኖቤል ሽልማት ነው ማግኔቶል በፊዚክስ ዘርፍ ማለት ነው። እነዚህ ሊባረሩ ሻፍ ላይ ደረሱ ሰዎች ማለት ነው። ከዛ በኋላ የዲጂታል ፎቶግራፊ የመጣው ማለት ነው። የሚዘርሻው የትኞቹ ናቸው እስቲ በጣም ተጽዕኖ ፈጣሪ የሚባሉት ፎቶዎች የሚል ነው። አጠቃላይ ታይም መጽሔት ላይ 100 ፎቶዎች ወጥተው ነበር በጣም እስከዛሬ ድረስ ብዙ ተጽዕኖ ፈጣሪ የሚባሉት ማለት ነው። ከዛ ግን በጣም የምናቃቸው ፎቶዎች ለምሳሌ አሁን ይሄ በ1960 የተነሳው ፎቶ የቼኮቪያ ፎቶ በጣም ዓለም ላይ ዝነኛና ተጽዕኖ ፈጣሪ እና በሚሊየን በመቶ ሚሊየን የሚቆጠሩ ኮፒዎች ብዙ ሰዎች ዓለም ላይ የሚያውቁት ፎቶ ነው ይባላል ምስል ነው ይባላል። ማን እንደሆነም ባያውቁት ግን አይተውታል ብዙ ሰዎች በትክክልና የተነሳው በ1960 ነበር አልበርቶ ኮርዳ በተባለ
ፎቶግራፈር እና በወቅቱ በነበረ አንድ ፍንዳታ ላይ የቀብር ስነ ስርዓት ላይ ነው ይሄ ፎቶ የተነሳው። ቀብር ስነ ስርዓት ሊታደም ሄዶ ሁለት ፎቶዎች ነበሩ የተነሱት እንደዚህ በዚህ አሁን በመናቀው አንግል ማለት ነው። ከዛ በኋላ ግን ለሰባት አመታት በተለያዩ ምክንያቶች አልወጣም ነበር ይሄ ፎቶ። ከዛ በኋላ ከረፍቱ በኋላ ከሸዮቤራ ረፍት በኋላ ፎቶ በጣም በቃ ይሄ እንዲያነቃቃ ሰዎች የሱም የነበረበት ድርጅት በቃ ይሄንን ይያያችሁ ሰዎች በቃ እንደናቁ እንደዚህ ይለም እንደሱ አስቦ ነበር። ይሄ ፎቶን ሳይም ነው ይሄ ሰው ደግሞ ያረፈው ማለት ነው። ማለት ፎቶ እንደተነሳ እንደነበር ግን ያው ከዛ በኋላ ተጽኖን እናቋለን። ሌላው ስታርቪንግ ቻይልድ ኤንድ ዘ ቮልቸር የሚባለው ፎቶም በጣም ዓለም ላይ ተጽኖ ፈጣሪ የሚባለው ፎቶ ነው። እዚህ ሱዳን የተነሳ ፎቶ ማለት ነው። እሱም በ1993 በፈረንጆቹ ኬቪን ካርተር በተባለ ፎቶግራፈር የተነሳ ነው። ያው ሐሳቡ የረሃቡን አስከፊነት ለማሳየት ነው። ያው የድርቅ የጎዳው ረሃብ የጎዳው ልጅ አለ፣ ህፃን ልጅ አለ። አጠገቡ ደግሞ ያንዣበብ ደግሞ ቁጭ አለ፣ ደግሞ አሞራ አለ ደግሞ። አዎ። እና ወደ 20 ደቂቃ አካባቢ ነው እንደውም ይሄ ሰውዬ ምን ሊያደርግ ይችላል የሚለውን ቁጭ ብሎ ያየው በፎቶግራፎቹን ይዞ። ከዛ በኋላ ግን ምንምም ደግሞ አላደረገም ለልጁ። እና በጣም ብዙ ትችቶችም ደርሰውበት ነበር የሆነ ያህል ልጆቹ ልጁ መረዳት ነበረባቸው እንደዚህ የሚል ማለት ነው። ከዛ በኋላ እሱ ይሄ ፎቶ ካነሳ በአመቱ ነው ራሱን ያጠፋው። ጭንቀቱ እንደዚህ ይዞት ልጁ ግን በህይወት አለ ወይ የሚል ጥናት ተደርጎ ነበረ። ይሄ ፎቶ የተነሳው 1993 ላይ ነበረ። ለ14 ዓመት በህይወት ኖሯል ይሄ ሰው እስከ 2007 በፈረንጆቹ ማለት ነው። እስከሱ ድረስ ያው በህይወት መኖር ይችላል። ከዛ በኋላ ግን በማላሪያ በወባ በሽታ በውቀት እንደዚህ ሞቷል ማለት ነው። ሌላው የመጨረሻው ደግሞ ያው የኒል አርምስትሮንግ ፎቶ ነው። ይሄም በጣም ተጽዕኖ ፈጣሪ የሚባለው ነው። ጨረቃ ላይ ያረፈበት እና እነዚህ ናቸው በጣም ዓለም አቀፍ የተጽዕኖ የፈጠሩት። ግን አድማጮች ከፈለጉ ደግሞ ታይም ላይ ጉግል ማፕ ያደረጉት ያገኙታል ምስሎቹን ፎቶዎች ማለት ነው። በጣም ጥሩ። ምን ያጠናቀቃል? EthiopikaLink.